ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አመሻችኋል ከኢቲቪ መዝናኛ የምሽት 2 ሰዓት የስፖርት ዘገባዎችን ይዘን ቀርበናል ከዘገባዎቹ ጋር ሀብታሙ ካሴ ነኝ አብራችሁን ቆዩ ለ2018ቱ የጋና አፍሪካ ሴቶች ዋንጫ ለማለፍ የመጨረሻ ዙር የማጣሪያ ጨዋታውን ያደረገው የኢትዮጵያ ብሔራዊ ቡድን በደርሶ መልስ ውጤት በአልጄሪያ 6-3 ተሸንፎ ከውድድሩ ውጪ ሆነ ሉሲዎቹ ዛሬ በአዲስ አበባ ስታዲየም ከአልጄሪያ ጋር ተጫውተው 3-2 ተሸንፈዋል እንግዳው ቡድን ገና በ16ኛው ደቂቃ ነበር ኳስን ከመረብ ጋር ማገናኘት የቻለው ነሂማ ቦሄኔ የመጀመሪያውን ግብ ያስቆጠረች ተጫዋች ነች የመጀመሪያው ጨዋታ አጋማሽ ሊጠናቀቅ ሲል ፋቲማ ሴኮኔ ተጨማሪ ግብ አክላ የአልጄሪያን መሪነት ወደ 2 ከፍ አድርጋለች ከረፍት መልስ በ53ኛው ደቂቃ መሪየም ቤላዛር 3ኛውን የአልጄሪያ ግብን ማስቆጠር ችላለች በጨዋታው የመጨረሻ 25 ደቂቃዎች የኢትዮጵያ ብሔራዊ ቡድን በሎዛ በራ ማካኝነት 2 ግቦችን ማስቆጠር ቢችልም ሉሲዎቹን ወደ ጋና እንዲያቀኑ ማድረግን አልቻለችም አልጀርስ ላይ በተደረገው ጨዋታ ኢትዮጵያ ሴቶች ብሔራዊ ቡድን 3-1 በመሸነፉ በጠቅላላው 6-3 ተሸንፎ ከጋናው የአፍሪካ ሴቶች ዋንጫ ውጪ ሆኗል። ይሁን እንጂ ኢትዮጵያ ሴቶች ብሔራዊ ቡድን አልጀርስ ላይ በነበረው ጨዋታ የአልጀሪያ ቡድን ተገቢ ያልሆኑ ተጫዋቾችን አሰልፏል በሚል ክስ ማቅረቡ ይታወሳል። ክሱ ተቀባይነት ካገኘ ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን ወደ ጋና ማምራት ይችላል። በማጥቃት ሂደት ላይ የተወሰኑ ስህተቶች ስለነበሩ በመልሶ ማጥቃት ያገኘሽ ነበር። ምንም ሳይደፈር አላለም። ሁለተኛው ጎል ሲለው ደግሞ ሌላ ጎል ስለዚህ ቡድኑ ይወረዳል ነው። በአጠቃላይ ግን ሳይሆን ለነበረው